ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኻሊድ ቲዩብ ተከታታዮች እንደምንላችሁ እንደምን አምሽታችኋል? ሰላም ታይበያላችሁበት ድረስ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። በቅድሚያ ለዚህ ለዩቲዩብ ቤታችን አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ሁሌ የምንለቃቸው ቪዲዮዎች ደግሞ በፍጥነት ወደ እርስዎ እንዲደርሱ የደወል ምልክቷን በመጫን ቤተሰብ ይሁኑ። ይህ የእናንተው ኻሊድ ቲዩብ ነው፣ ይከታተሉን። እንዴ መንዙማ ነሽዳ እኮ ሐራም ነው። ሐሙስ ይመጣል አሁን በእርግጠኝነት። እንኳን ቀለሜ ይሰበር ክንዲ አንቱ ማለትን። ወዳጆች እንግዲህ ቀንጨብ አድርጌ ለማሳየት እንደሞከርኩት ሰፊ የሆነ አጀንዳ ይዘናል። በተረፈ እንግዲህ አጭር መልእክት አለ፣ ስለሱም ጉዳይ የማወራበት ስለሆን እስኪን መልእክት አብረና ድምጥና እንመለስ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ አዲስ ሰበር የደስታ ዜና አለ። ኢንሻአላህ በአላህ ፍቃድ በሜ 19 በጅዳ ኮሚኒቲ ኤምባሲ ውስጥ ልዩ ዝግጅት ይዤላችሁ ቀርብ ያለሁኝ። ጅዳ አካባቢ የምትገኙ ውድ ሀገሬ ልጆች፣ መካ፣ ጧኢፍ፣ መዲና የምትገኙ ሰዎች እባካችሁ መጥታችሁ ፕሮግራሙ እንድትሳተፉ ግብዣዬ ነው። ይሄን ዲዩት እያደረጋችሁ ሁላችሁም ሼር አድርጉት። የትኬት ሽያጭ ቦታዎችና ሌሎች ኢንፎርሜሽኖች ከነገ ጀምሮ እናደርሳለን። ሰላም አለይኩም ወራህመቱላሂ ወበረካቱ። ኸሚስ ምሽት ከሁለት ሰዓት ተኩል ጀምሮ ከኔ ጋር ልዩ ቆይታ እናደርጋለን። ሌሎች ዝግጅቶችም አሉ፣ እንወዳችኋለን። ወዳጆች እንግዲህ እንደሰማችሁት ነው ሙንሺድ ሙአዝ ሀቢብ ለኡምራ ሳውዲ አረቢያ መጥቶ ነበር። ያንን በማስመልከት ደግሞ በይተላህ አልሐረም እና መዲነት አልሙነወራን እንደጎበኘና ዚያራ እንዳደረገም ሁላችንም በቲክቶክ ገጹ አይተናል። እንዲሁም ደግሞ በማስመልከት ይህንን ቪዲዮ አስቀምጠዋል። ብዙዎች በዚች ሳምንት የእሱ ቪዲዮ መነጋገሪያ ነው የሆነው፣ የእሱ ኮንሰርት ነው መነጋገሪያ የሆነው። በጣም ብዙዎች የተለያየ ሀሳብ ሲያቀርቡ ነበር። ምንድን ነው የሀሳብ የሚለውን ነገር እስኪ እኔ ዘርዘር አድርጌ ይዤላችሁ እመጣለሁ፣ ይከታተሉ። ወዳጆች ያው በቪዲዮ እንደሰማነው ቀጣይ ሐሙስ የሙአዝ ሀቢብ ፕሮግራም ይካሄዳል በኢትዮጵያ ኮሚኒቲ ጽህፈት ቤት በጅዳ ከተማ። ቀጣይ ሐሙስ ነው የሚካሄደው። በዚህ ጉዳይ ላይ በጣም ብዙ አስተያየቶችን፣ በጣም ብዙ ኮመንቶችን፣ በጣም ብዙ ሰዎችን የራሳቸውን ሀሳብ ሰጥተዋል። እኔ የተሰማኝም በዚህ ጉዳይ ላይ እና ሶሻል ሚዲያ ላይ የሚራገበው ነገር ምንድን ነው የሚለውን አጠር አድርጌ ለእናንተ ለማስተላልፍ እወዳለሁ። በመጀመሪያ ደረጃ ያው ብዙዎች ሳውዲ አረቢያ ላይ መተህ የተውሂድ ሀገር ነው አንተ እንዴት ነው ነሽዳ ብለህ ሀገሪቱን ልታበላሽ የምትሞክረው የሚሉ የግል የመሰሉ አስተያየቶች አሉ። ሲጀመር ወዳጆች የነሽዳ ፕሮግራም ብቻም ሳይሆን ሌሎች ትልልቅ ኮንሰርቶች ይካሄዳሉ። እዚህ ሀገር ላይ ህጋዊ ፈቃድ ያላቸው ኮንሰርቶች አሉ። እነሱ ባሉበት ሁኔታ ይሄንን የሚከለክል ህግ ያለ አይመስለኝም፣ እስፔሻሊ ደግሞ ፍቃድ ካለው። ብዙዎች እንደሚናገሩት ለማስጠንቀቅ ይሞክራሉ፣ ወይም ደግሞ እንደ ምክር አድርገው አንቺ የአረብ ሀገር ያለሽ እህቴ ወይ እንደዚህ ብታደርጊ፣ እንደዚህ ብትገቢ፣ እንደዚህ ብትወጪ፣ እንደዚህ ብታደርጊ የሚሉ ሰዎች አሉ። እኔ ይህንን አንግል የማየው የአረብ ሀገርን ሴት ልክ እንደ ህፃን ልጅና የራስን የፈለግከውን አጀንዳ እንደፈለግ ሰታት የምታስጨዋት፣ እንደፈለግ ሰታት የምታስደግፋት፣ ድጋፍ እንድትሰጥ የምታደርጋት አድርገው የሚስሉ ሰዎች አሉ። የስራ ብዛትና ድካም እንግልቱ ስለያዛቸው ናቸው እንጂ በአይምሮ ከኛ በላይ በሳሎች ናቸው። እነሱም በተለያየ መልኩ ለመሸንገል የሚደረገው አካሄድ እኔ ብዙ አልተሰማኝ። ምክንያቱም እንደዚህ ብታደርጊ ወላሂ ለአዚም ይኸውልሽ እህቴ፣ አንቺ አሁን 100 ብር ለሙአዝ ሀቢብ ኮንሰርት ያውም ነሽዳ አስመስሎ ዘፈን ለሚያዳምጠው ሰው ከመስጠት 100 ብር ለእናትሽ ላኪላት። 100 ብር እኮ ማለት እናትሽን እኮ በጣም ብዙ ነገር የሚለውጥ ነገር እኮ ነው። ምናልባትም እኮ ይቺ 100 ብር እኮ ቢሊየን ልትሆን ትችላለች። እናትሽ እኮ ወፍጮ ልገዛ ትችላለች። እውነቴን ነው የምልሽ፣ እናትሽ ምናልባት አዲስ አበባ ላይ ግራውንድ ፕላስ 16 የሚሆን ፎቅ መስራት ትችላለች። ይቺን 100 ብር እንደምንም ተማሙተሽ ለሙአዝ ሀቢብ ኮንሰርት ከምትከፍ ከመክፈል ተቆጥበሽ ይቺን 100 ብር ለእናትሽ ብትልኪያት የንብ ባንክን የመሰለ ፎቅ መስራት ትችላለች ብለው አሁን እንደ አዲስ የሚቆረቆሩ ሰዎች አሉ። እንደ አዲስ ለእህቶቻችን የውስጥ ያሟቸው የእህቶቻችን 100 ብር ከእድሜያቸው ላይ የሚቀነስ ይመስል እንዴት 100 ብር 100 ብር እኮ ማለት በሐዋላ ስንመነዝረው እኮ በብላክ ማርኬት እንደዚህ ነው። በነገራችን ላይ እነዚህ ሰዎች የሚፈልጉትን አጀንዳ ለማስተላለፍ
እህቶቻችን የሚጠቀሙበት መንገድ ግራ ያጋባናል። እስኪ ማን ነው አሁን ከሚነቅፉት የሙአዝ ሀቢብን ነሽዳ አትግቡ፣ ይሄ ነገር 100 ብራችሁን እንትን ከምትሉ ለእናታችሁ ቡና ገዝታችሁ፣ ስኳር ገዝታችሁ፣ ከሰል ገዝታችሁ፣ አራግባችሁ፣ ቡና ፍልታችሁ፣ ስፈልጉ በጨው ስፈልጉ በቅቤ ጠጣችሁ፣ በጣም ብዙ ነገር የሚቀባጥሩ ሰዎች የእህታችን አረብ ሀገር የምትኖረው እህታችን 100 ብር መውጣት አሟቸው ከሆነ ብዙ የሚመከርባቸው ቦታዎች አሉ። በጣም ብዙ ኢጃዛ ቤት ከኛ በላይ ምን እየተደረገ እንዳለ እኛን የምናውቀው አሁን ደርሰ መካሪ 100 ብር እኮ ነው። 100 ብር እኮ ምንድን ነው? እስኪ በመጀመሪያ ኢጃዛ ቤት ያሉትን በወር 16 ጊዜ ልደታቸውን የሚያከብሩ እህቶች ምከሯቸው። አንድ ኬክ 160 ብር እስከ 300 ብር ይሸጣል። ቆንጆ ኬክ ከተባለ ፔፕሲው ምናምኑ ምናምኑ ተውትኝ። ልደት፣ ሰርግ፣ ቤቢ ሻወር፣ ማማ ሻወር፣ ዳዳ ሻወር፣ ስንት ሻወር ነው ያለው? እስኪ በዚህ ጉዳይ ላይ አላግባብ የሚያጠፉትን ሰዎች እስኪ ምከሯቸው። ለእናትሽ ላኪ በሏቸው። የዚህን ጊዜ ብዙ ነገሮች አሉ። ዚያራ ላይ አለ። በየሳምንቱ ኢጃዛ እየወጣች ዚያራ የምትሄድን ሴት የምታወጣው ሪያል ምናልባት 500-600 ይሆናል። ሞል ለሞል የሚሄዱ ወቶች አሉ። ሞል ውስጥ ሲገቡ ቢያንስ 500-600 ብር አውቶ ይሄዳሉ። ቢያንስ 1000 እስከ 800 ብር የሚገዙ ወቶች አሉ። አላህ ይጨምርላቸው። መብታቸው ነው። ራሳቸው ማስደሰት ካለባቸው አስደስቱ። እኔ በሱ ጉዳይ ችግር የለብኝም። አባይ 500 ብር የሚገዙ አረብ ሀገር የምኖሩ ወቶቻችን አሉ። በጣም ብዙ ነገሮች አሉ ካነሳ ናቸው። ለሚኪያጅ የሚያወጡት ገንዘብ እስኪ እንምከር ካልን በነዚህ በምናውቃቸው ነገሮች ላይ መምከር ነው ያለብን እንጂ እሷ ልክ ምንም እንደማታውቅ ልክ እንደማህይም 100 ብር እኮ ካወጣሽ አንቺ ወላሂ ለአዚም በቃ ስብሃንአላህ ከሰርሽ ውይ። አይ ጥሩ አይደለም። እና በጣም ብዙ ነገሮች ላይ የሚያወጡትን ነገር እንደው ዘለን የሙአዝ ሀቢብ ኮንሰርት ሲመጣ ግን ዘለን አህመድ ሺዴ ካልሆንን የገንዘብ ሚኒስተር ነው የገንዘብ ምናምን ካልሆንን አይነፋማ አይነፋም። የግል ጥላቻ ካለ እሱን ፐርሰናል አታክ ማድረግ ትችላላችሁ። እንዴ መንዙማ ነሽዳ ነሽዳ እኮ ሐራም ነው እምትሏቸው እዚህ ኮመንት ላይ የሚጽፉ ሰዎች ሁላቸው ነው አይደለም፣ አብዛኞቹ እዚህ ኮመንት ላይ የሚጽፉ የምታዩቸው ሰዎች ሐሙስ ይመጣል። አሁን በእርግጠኝነት እንኳን ቀለሜ ይሰበርክ እንዴ አንቱ ማለት ነው ሳዳ ሳዳ ያይ ሙአዝ ያይሽ ይሉላችኋል። በርግጠኝነት አንድና ሙጣዋም ጣዋም እንሰራራውላችሁ ምን ተዋወቃለን እኮ ስንጠላ ከምር ነው። የምር የሚጠሉ ሰዎች አሉ። ለምሳሌ መንዙማ ነሽዳ ሐራም ነው የሚሉ ሰዎች አሉ። ግን አንዳንዶቹ አይ ኖ እዚ እንደው ሳውዲ አረቢያ ተው ይዳገር ተቀምጣን ይሄንን ያው 100 ብር ከፍዬ ምናምን ይሉላል። ከዛ በኋላ እዛው ሐሙስ ላይ እንኳን ቀደሚ ስራ ቦታ ሁሉ ከእንትኑ ከተመለሱ በኋላ ከዚህ ከኮንሰርት ከተመለሱ በኋላ እቃ ያጠቡ እንኳን ቀደሚ ይሰበርክ እንዲህ ብዙ ነው የሚያወሩት። እና እናስመስል ለማለት ያክል ኤምባሲ ላይ የብሔር ብሔረሰቦች በዓል ይከበራል። ዮላይ ሸበሌ አሆ ሲል የነበረው የሙአዝ ሀቢብ ኮንሰርት ሊካሄድ ነው ሲል ላኢላሀ ኢለላህ በኢትዮጵያ ኮሚኒቲ ላይ እንደዚህ ያለ ሙንከር ነገር ሲሰራ ማየት እውነት ቀልብ ያደማን፣ ቀልብ ይሰብራል። ላኢላሀ ኢለላህ አስተግፍሩላህ ከባድ። አንዳንድ ጊዜ ምናገራቸውና ተግባር ላይ ስፔሻሊ እዛ አካባቢ ያሉትን ሰዎች ስለማውቃቸው ነው ይህን ደፍሬ እየተናገርኩ ያለሁት። ወላሂ ይህን ኮንሰርት አይካሄድም። ለፖሊስ አስተላልፈን ሰጥተናል። በፖሊስ ይታገዳል። ይሄ ማለት ምናምን ይላል። ማስፈራሪያ ነው። እዚህ ሀገር የሆነ ነገር ስትሰራ አቡ አሚራ ቪዲዮ ተቀርጾ ተቀምጧል። ይኸውልህ ለበላይ አካል ሰጥተናል፣ ለዋናው የፖሊስ አካል ሰጥተናል። ስለዚህ ጉድህ ነው የሚወጣው ይላል። በነገራችን ላይ እኔ ደስ የሚለኝ እዚህ ከምኖርበት ሀገር ሳውዲ አረቢያ ደረቴ ነፍቼ የምኖረው ህግ ስላላቸው ነው። ህግ አላቸው። ዝም ብለህ ይኸው እዛ ያለውን ያዝልኝ ስትለው እሚይዝ አይደለም። ማስረጃ፣ መረጃ፣ ለምንድን ነው ምንድን ነው ጥፋቱ ይሄ ሰው ብሎ የሚመረምር ህግ ያለበት ሀገር ነው። ስለዚህ ነገሮችን
በህግ ያስፈራራችሁ የምትፈልጉትን አጀንዳ እንዳይካሄድ ብቻ ለማድረግ የምትጠሩ ሰዎች በዚህ በኮንሰርቱ ብቻ አይደለም በሌሎች ነገሮች ላይ ወታደር ስንባል ፈርተን ከሁሉም ነገር አርፈን ቁጭ እንድንልም ለማድረግ የምትሞክሩ ሰዎች ህጉን ምናቅ ሰዎች ስላለን ያለንበት ምንወዳት ህጓን አክብረን ምንኖርባት ሳውዲ አረቢያ ነው ያለነው ስለዚህ ማንኛውንም ህጉን አክብሮ የሚኖር ሰው የሚሰራ ሰው የተረዘቀባት አገር ነች ሳውዲ አረቢያ ብዙዎቻችን ህይወታችንን የቀየርንባት ሳውዲ አረቢያ ነን ብዙን ጊዜ ኖርነውም እዚህ ሀገር ስለሆነ ህጉን ጠንቅቀን እናውቃለን በህግ ያመሃኛችሁ የእናንተን የራሳችሁን የግል አጀንዳ ማስፈጸም ጥላቻችሁ መዝራት የምትፈልጉ ሰዎች እባካችሁ ከዚህ ስራችሁ ተቆጠቡ መጥፈውን ከመልካም ለመምከር በእንደዚህ ያለ መልኩ አይደለም እባካችሁ ህግ ያለበት ሀገር ነው ያለነው ህጉንም ጠንቅቀን እናውቃለን መጥፎ ከሰራ ትጠየቃለህ እዚህ ሀገር ማምለጥ የለም መጥፎ ከተሰራ ማንኛውንም ነገር አድርግ ከእናት ሆድ ብትገባ ጎርጉሮ ያወጣዋል መጥፎ ካልሰራህና ህጉን ተከትለህ ከሄድክ በህጉ መሰረት የምትኖር ከሆነ እዚህ ሀገር የሚያስፈራ ነገር የለም ሌላው ነገር ኤምባሲ ውስጥ ህጋዊ ፈቃድ ተሰጥቶት የሚንቀሳቀስ አካል ደግሞ ብዙም የሚያስፈራ ነገር የለውም መምጣት የምትፈልጉ እህቶች ካላችሁ መምጣት ትችላላችሁ መምጣት የማትፈልጉ እህቶች ካላችሁ ደግሞ አለመምጣት መብታችሁ ነው ግዴታ ያደረገው ሰው የለም አለመምጣት መብት ነው መምጣትም መብት ነው በእስልምና ላይ ምናልባት ሐራም ነው ሐላል ነው የሚለው እኔ የዓሊም አይደለሁም ወይ ደግሞ የውቀት ኃይል አይደለሁም ውቀት የለኝም በሱ ላይ መስጠት አልችልም ግን ኮንሰርቱ ወይም ደግሞ የዚህ የነሽዳ ኮንሰርቱ መምጣት የምትፈልጉ ሰዎች የማንም ጫና ሳያስከትልባችሁ መምጣት ትችላላችሁ የኢትዮጵያ ኮሚኒቲ ጽህፈት ቤት ነው ሁለተኛ ሀገራችሁ ነው ማለት ነው ሀገራችሁ ውስጥ ገብታችሁ ኮንሰርት እንደማድመጥ ነው የሚቆጠረው በዚህ ጉዳይ ላይ ልትፈሩ አይገባም እኛ እንደምናውቀው ሳውዲ ላይ እዚህ ያሉትና ወንድሞቻችን አሙስ አሙስ 116 ሙሴ 76 ሰበናፕ 96 ሚሪንዳ 120 ዲዮ 98 ኮካኮላ 76 ቤፕሲ አድርገው ባስቴራ ወከዘፈን ቀውጥ እያደረጉ ይዋሉ ስለሆነ እባካችሁ እነሱንም መከሩልን መካሪዎች እባካችሁ የነንም መከሩልን መምከር ካለባችሁ መምከር አለብን ካላችሁ በዚህ ጉዳይ ላይ መከሩልን ስታት ነው በሏቸው ይስራፍ አታድርጉ እኔማ አንድ ጊዜ እንደዚህ ሆነ ቤት ውስጥ እንደዚህ ሲደልቁ ያንን ሁሉ ቤፕሲ ሳይ እኔ የቤፕሲ መጋዘን ሁሉ ይመስለኛል ያን ሁሉ ቤፕሲ ሳይ ወይም ደግሞ የሆነ እንትን አለ አይደል ኤክስፓየር የሆነው ቤፕሲ እና ኮላ ለነሱ የሚሰጧቸውና በቃ ትንሽ ተዝናኑበትና እንዳጠጡ ይሄንን ቤፕሲ እንዳጠጡ አልቋልቀሩ ተዝናኑበትና ፎቶ ምናምን አንስታችሁ ሲጨርሱ ጣሉት የሚባሉ ነው ይመስሉ ድርግም እንደዚህ አንዳንዱማ በልብ ቅርጽ ይሰራል መካከል ላይ ልቡ ላይ መካከል ላይ በሚሪንዳ ቢጫ ልብ ነው ቢጫ አረግላ ዳርና ዳሩ ደግሞ በፔፕሲ ክረበት ቀያት እና እነሱን መከራቸው ለማለት ያክል ነው ለኮንሰርቱ 100 ሪያል ነው የተባለው ምግብም አለው መሰለኝ ያው የራት ግብዣው ጋር ጭምር ነው የተባለው በልተህ ነው ኮንሰርቱን የምታየው ለሁሉ 100 ብር ትከፍላለህ እናቶቻችሁን 100 ብር የቡና ለእናቶቻችሁ ይሄን ብታደርጉ 100 ብር የምትሉ ሰዎች አንዲት እህት አረብ ሀገር የምትኖር በተለይ ዝኛ ካለን በታካው የምትኖር እህት የወር ደሞዟ ከ2000 እስከ 2500 ይጠጋል ለኮንሰርቱ 100 ብር ብታጠፋ ለእናቷ ለመላክ የሚያግዳት ነገር ያለ አይመስለኝም የሚያግዳት ነገር በየማሰው ምናልባት እንግዲህ ከ2000 ብሩ 2000 ብሩንም ለዛ ኮንሰርት ስታወጣ ወደ ሌላ ነገር ስታደርገው እንጂ 100 ብር ስላወጣች እናቷን ከመላክ አያግዳትም አይከለክልም ከልብ ካለቀሱ እንባይ ግድም ይላል ያገራችን ሰው እናንተ የምር ለእናትና ለወገነቻችሁ መርዳት የምትፈልጉ ከሆነ 100 ሪያል ያሉ ሳያግዳችሁ ለእናት ለአባቶቻችሁ ከዛም በላይ መርዳት ትችላላችሁ በዚህ አጋጣሚ አረብ ሀገር ያላችሁ ቶቼ ከናንተ በላይ ረጅ ከናንተ በላይ ቤተሰብ አስተዳዳሪ ከናንተ በላይ ለቤተሰብ መከታና ላምባ አምፖል መብራት የለምና ከኔ በላይም ለናንተ መስካሪ አይኖርም በየገምታለሁ ምክንያቱም አብሬያችሁ ነው ያለሁትኝ ለራሳችሁ ህይወት ሳትሰስቱ
ለቤተሰቦቻችሁ ህይወት የምትኖሩ ለሌሎች አምፖል ይሆናችሁ ለሌሎች ሻማ ይሆናችሁ የራሳችሁ ነድሜ ያቀለጣችሁ ከድሚያችሁ ላይ ብዙ ነገር ያጣችሁ ሴትነታችሁን ትዳራችሁን አይን ባይን የማያ ጊዜያችሁን ልጃችሁን እድሚያችሁን ጤናችሁን ይሄን ሁሉ አይምሯችሁን ይሄን ሁሉ ለቤተሰብ ስትሉ ያጣችሁናችሁና ራሳችሁን ለማዝናናት ኢንጆይ ለማድረግ ወይም ደግሞ ነሽዳ ለማዳመጥ 100 ብር ስለዋጣችሁ ከቤተሰብ ይሄ ሁሉ ውለታችሁ ለዚች 100 ብር ስለዋጣችሁ ከንቱ አይገባም። እኛ ሌሎቹ እንደሚሉት ለእናትሽ ካልሆነ ለእናትሽ ስጭክ እንደሚሏችሁ ሳይሆን ጠንቅቀን እናውቃችኋለን። እናንተ ሩህሩህነታችሁ የቤተሰቦቻችሁ እንደሳሳ ጎጆ ቀይራችሁ ቤተሰቦቻችሁን በቆርቆሮ ቤት ያምቦገቦጋችሁ ይላል በገጠርኛ ዘይቤ። ወንድማችሁን እናንተ ያላዛችሁትን ስልክ ያስያዛችሁ ለወንድማችሁ መኪና ገዝታችሁ የአምስት የስድስት ዓመት ጉልበታችሁን እንካግዛበት ብላችሁ ለመኪና መግዣ ወንድሞቻችሁን ራሳችሁን እንዲቀይሩ ያደረጋችሁ እህቶቻችሁን ያስተማራችሁ እናትና አባታችሁን በሰው ዘንድ ደረታቸውን ከፍ አንገታቸውን ቀና አድርገው እንዲሄዱ ያደረጋችሁ ኩሩ እህቶቻችሁና በእናንተ ላይ ማንንም ያልፈለገውን ነገር አሻጥር ሊሰራባችሁ የፈለገውን ነገር እንድትናገሩ ሊያደርጋችሁ መብት የለውም። የፈለጋችሁትን የማድረግ መብት አላችሁ። በተረፈ አላህ ይጠብቃችሁ ሁላችሁንም ላላህ ይወዳችኋለሁ። ለዚህ ኤን ቪዲዮ የምትከታተሉ ማንኛችሁም እህትና ወንድሞች ላይክ ሼር ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ ሁላችሁንም ላላህ ይወዳችኋለሁ። አብራችሁ የቆየሁት ወንድማችሁ ኻሊድ መሐመድ ሸጋሚራ አባት ነኝ። ወሰላሙ አለይኩም ورحمة الله وبركاته.